ዓለምን ሁሉ ፈጥረህ የምትገዛ ዓለምን አሳልፈህ ለዘላለም የምትኖር ፍንትና ፍጻሜ የሌለህ መጀመሪያና መጨረሻ የማይታወቅ ለቀዳማዊነትህ መነሻ የሌለው ለዳህራዊነትህ መድረሻ የማይታሰብ ትላንትም ዛሬም ለዘላለም የምትኖር ሰውና መላእክትን ፈጥረህ የምትገዛ የነገሥታት ንጉሥ የኃያላን ጌታ የሠራዊት አምላክ ሌሊትና ቀን ክረምትና በጋን በወቅቱ በሰዓቱ የምታፈራርቅ በአውሎ ነፋስና በወጀቦ መካከል መንገድ ያለህ ደመናም የእግር ትቢያ የሆነ በላይ በጽራርያም ስትኖር የበርባር ውስጥ ጨለማ ካስተያየት የማይሰወርህ የብርርን ስፋት በስንዝርህ የምትመጥናት የባህርን ቆያኖስ ወፍኝ የምትለካ ሰማይ መንበር ነው ምድርም የእግር መረገጫ ሁሉ አንተ የሆነ ከያው አምላክ ኃያል ጌታ እችን ዕለት ባርከህ ቀድሰህ ምንም እንኳን ፈታኛችን ሰይጣን ያለ ረፍት ቢያሳድደንም በቸርነትህ ጠብቀህን ሌሊቱ አልፎ ቀን ቀኑ አልፎ እሽቱ እንዲደርሰን ስምህን ለመጥራት ያበቃህን አምላክ ስላደረገልን ሁሉ ከላይ በሰማይ በሰራዊተ መላእክት በምድር በደቂቀ አዳም በባህር ውስጥ በፈጠርከው ፍጥረት ሁሉ አንደበት ስምህ የተመሰገነ ይሆን። ወንጌላዊው ማቴዎስ በወንጌል መንግሥት እንደጻፈው በማቴዎስ ወንጌል ምዕራፍ 13 ቁጥር 4 ላይ ባለው ቃል ነው የምንማማረው። በማቴዎስ ወንጌል ምዕራፍ 13 ቁጥር 4 ላይ ዛሬ የዘር ወራት በመሆኑ ገበሬዎች በዛ ጠራራ ፀሐይ በጋውን በሙሉ እየወጡ እየወረዱ ታች መሬቱ ያቃጠላቸው የሚቆሙበት ከላይም የፀሐይ ሐሩር እየፈጃቸው ከነዛው የተሟላ ምግብ በበረሃ በሩቅ የእርሻ ቦታ ላይ አይገኝም፣ በሰዓቱም አይገኝም፣ ተሟልቶም አይገኝም። ለገበሬዎችም ሆነ ለበሬዎች እንዲህ በመከራ ሕይወት እየደከሙ እየለፉ እየወጡ እየወረዱ ዛሬ ጠንክሮ ሲያርስ የባጀ ጠንካራ ገበሬ ከጠንካራ የትዳር ጓደኛው ጋር ዘሩን አንጠርጥሮ የበሬቃውን አስልቶ ዘር የሚዘራበት ሰዓት ነው። ስለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ በምሳሌ ያስተምራቸው ነበር። አፌን በምሳሌ ከፍታለሁ፣ የጥንቱንም ታሪክ እናገራለሁ። በመዝሙር 77 ቁጥር 3 ላይ ከዚህ ላይም ጌታችን መድኃኒታችን ኢየሱስ ክርስቶስ በምሳሌ ነበር የሚያስተምራቸው። ዘሩን ሊዘራ ወጣ በማለት በማቴዎስ ወንጌል ምዕራፍ 13 ከቁጥር 1 እና 2 እስከ 9 ድረስ ስለ ዘሪውና ስለ ዘሩ እያብራራ ያስተምራቸው ነበር። ዘሩን ሊዘራ ወጣ። በዛን ሰዓት ዘሩ ከመንገድ ላይ ወደቀ። ከመንገድ ላይ ስለወደቀ በተለሳለሰው መሬት በተለፋበት እርሻ ላይ ሰርዶ ተበጣጥሶ ኩርንችቱ ተቃጥሎ ድንጋዩ ተለቅሞ በተለሳለሰው በተመቻቸው መሬት ላይ ባለመውደቁ ዘሩ ተፈንጥሮ መንገድ ላይ ስለወደቀ ወፎች መጥተው በሉት። ርዕሳችን ወፎች መጥተው በሉት።
በሚል ርዕስ ነው የምንማማረው። ብዙ ጊዜ ሰባክያን ይሰብካሉ፣ ነቢያት ይናገራሉ፣ ሐዋርያት ዓለምን ዙረው አስተምረዋል። ጌታችን መድኃኒታችን ኢየሱስ ክርስቶስም እንዲሁ በመዋዕለ ስብከቱ መንግሥተ ሰማያት ቀርባለችና ንስሐ ግቡ በሚለው ቃል አነሳስቶ ከሊቃውንት መካከልም እየተገኘ በየምኩራቡ በቤተ መቅደስ ሲያስተምር ነበር። ቃሉን የሰሙ ሰዎች 100 እጥፍ ፍሬ አፍርተዋል። ቃሉን ያልሰሙ ሰዎች ደግሞ ወፎች መጥተው በሉት። ወፍ የተባለው ሰይጣን ነውና የተዘራውን ዘራ ቃል ሰይጣን ዲያብሎስ እየነጠቀ ከልባቸው ስለወሰደባቸው እንኳን ለፍሬ ለቅጠል ሳይበቁ ባዶ ሆነው ቀርተዋል። ፍሬ ቀርቶ ቅጠል እንኳን ሳያበቅሉ ይሄ መንገድ ላይ የወደቀው ዘር ቅጠልም አላበቀለም። ከመሬት ላይ ከመንገድ ላይ ወደቀ። ወዲያው ወፎች መጣ ወሰዱት። ወፍ የተባለው ሰይጣን ነውና ርዕሳችን ወፎች መጥተው በሉት። የምንማማረውን ዘራ ቃል መምህራንን እያቀያየራችሁ ሰባኪ ገሌ፣ መምህር ገሌ፣ ባይታዊ ገሌ እያላችሁ ይሄ የተመቸ ምቹ ዘመን ለሚጠቀምበት፣ ለሚድንበት፣ ለሚለወጥበት፣ ለሚሰራበት፣ በእውነት ተግቶ ለሚሰራ ምቹ ዘመን ነው። መቼም ጥሩ ዘመን እያላችሁ የያዛችሁትን ዘመን እንዳታጡ አደራላችኋለሁ። ባሉበት እድል መጠቀምና ባሉበት ዘመን ሰርቶ ማለፍ እንጂ የተሻለ መጠበቅ የያዙትን ማጣት እንደሚሆን ነው የምገምተው። የያዙትን ማጣት እኛ አሁን እንስራ ካለ የሚያሰራ መጥፋቱ እንጂ የዘመኑ ችግር ሳይሆን የሰው ችግር ነው። ስራችን አናሰራ ያለን መልካሙን እቅድና ዓላማችን ዘመን ሌሊትና ቀን ይፈራረቃሉ፣ ክረምትና በጋም ይዘዋውራሉ። ያው ዘመን ዘመን ነው። በመጀመሪያው ጊዜም አቤልና ቃየል አልተስማሙባትም። ይቻለን ተቻችሎ መኖር፣ ራስን ለሕግ ተገዢ ማድረግ፣ ጥሩ ጠፈፍ ያለ ታሪክ ለማስቀመጥ መወሰን እንጂ ዘመን ብንል ዘመን እስከ ምጽአት ድረስ ጊዜም ቅዱሳኖችም አሉ፣ ደጋጎችም አሉ። ለመልካም ስራ ራሳቸውን ወስነው ህዝብን ለማገልገል፣ ቤተሰብ ለመርዳት፣ ራሳቸውንም ድህነትን ለማሸነፍ፣ ኑሯቸውን ለማሻሻል አሉ። ደግሞም ነጣቂዎች፣ ጥቃቅን ቀበሮዎች፣ በሰው ድል የሚገቡ ክፎችም አይጠፉም። ኩርንችቶችና አሚኬሌዎችም አይጠፉም። ስለዚህ በድል ተጠቅሞ በተሰጠን ዘመን ሰርተን ማለፍ ብቻ ነው። ይህንን ዘመን ለስራ ከዋለው የሚያሰራ አለመኖሩ እንጂ ስራውና ሰሪው ከተገናኙ ስራ የማይሰራበት ምክንያት የለም። እነሆ ወፎች መጥተው በሉት በማቴዎስ ወንጌል ምዕራፍ 13 ቁጥር 4 ላይ። መንገድ ላይ ዘሪ ዘሩን ሊዘራ ወጣ፣ መንገድ ላይ ወደቀ። ከመንገድ ላይ ስለወደቀ ወፎች መጥተው በሉት። ሌላው ደግሞ አሁንም ዘሪ ዘሩን ሊዘራ ወጣ፣ ጭንጫ ላይ ወደቀ። ጭንጫ በመሆኑ ስር ባለማግኘቱ፣ ስሩን የሚሰድበት ለስላሳ አፈር መሬት ባለማግኘቱ ለጊዜው በቀለ፣ ራሰ፣ በዝናቡ ረሰረሰ፣ በቀለ። ስር የሚሰድበት በማጣቱ ያው ቅጠል ሳያለመልም ፍሬ ሳያፈራ እንዲሁ ደርቋልና። ሶስተኛው በሾህ መካከል ወደቀ። በሾህ የወደቀው መሬት አግኝቶ በቅሏል፣ ቅጠል አውጥቷል። ለፍሬ እንዳይደርስ ግን እሾሁ አነቀው። አበባ እንዳያብብ ፍሬም እንዳያፈራ እሾሁ አነቀው። ፍሬ ለማፍራት ለፍሬ አልበቃም፣ ለፍሬ አልታደለም፣ ያለ ፍሬ ቀርቷል። በአራተኛው በተለሳለሰው ሰርዶ ተበጣጥሶ መሬቱ ተስተካክሎ ድንጋዩ ተለቅሞ እሾሁና አሜኬላው ተቃጥሎ በተለሳለሰው በተደከመበትና በተለፋበት በመልካሙ መሬት ላይ የበቀለው ዘር ግን 100 እጥፍ ድረስ አፍርቷል። ጆሮ ያለው መስማቱን ይስማ። በማቴዎስ ወንጌል ምዕራፍ 13 ቁጥር 9 ላይ ጆሮ ያለው መስማትን ይስማ። መቼም ቢሆን ያለ ፍሬ መቅረት ያሳዝናል። ፍሬ ማፍራት ነው። በአሁኑ ሰዓት ፍሬ እንድናፈራ እግዚአብሔር አምላክ ያጎደለብን ነገር የለም። ጎደለው በኛ ላይ ነው ችግሩ። እንኳንስ አይዞባይ አስተማሪ መካሪ
ወረት የሚሰጥ ለትዳር የሚያበቃቸው ጎጆ የሚያወጣቸው አትሳቦት እናት አባት ስታገኙ ቀርቶ ያለምንም ምክንያት እግዚአብሔር በቸርነቱ አባይ ዳር ተጥሎ የነበረውን ሙሴን እንኳን በፈርዖን ቤት 40 ዓመት እንዲያድግ እንዲሁ በሚዲያም 40 ዓመት እንዲኖር እስራኤልን ደግሞ 40 ዓመት እንዲያገለግል እንዲመራ የ120 ዓመት ሽማግሌ ሆኖ እድሜ ጠግቦ እንዲሞት አድርጓል ጌታ። ምንም ያላይዞባ ያላክሳጎት ያለ ወገን በቸርነቱ አሳ እንዲበላው አውሬ አዞ እንዲበላው የተቃለው ሙሴ እግዚአብሔር አምላክ ለታላቅ ዓላማ ለታላቅ እቅድ ስራ አዘጋጀው። ይሙት የተባለ ሙሴ ሞትን በሞት ፈንታ እስራኤልን 40 ዓመት እንዲመራና የ120 ሽማግሌ ሆኖ ዘዳግም ምዕራፍ 34 ከቁጥር 1 እስከ 7 ድረስ በዛ በሞዓብ ሜዳ በናባው ተራራ ፈስጋ በተባለችው ኮረብታ ላይ ከኢያሪኮ ፊት ለፊት ሙሴ እነሆ ከአባቶቹ ጋር አንቀላፍቷል። እንደዚህ ለእግዚአብሔር ቸርነት ጥጋታቸውን እርሻ ረሱ በሾህ ላይ አርሳችኋል፣ የኃጢአትን አዝመራ በልታችኋል፣ የተንኮልን እንጀራ በልታችኋል፣ ክፋትንም ሰብስባችኋል። ስለዚህ እናንተ እስራኤላውያን ሆይ ጥጋታችሁን እርሻ ረሱት። ጥጋት ማለት ማረሻ ያልወደቀበት ያልተጎለጎለ ሰርዶ ያልተበጣጠሰ ጠጠሩ ድንጋዩ ያልተለቀመ ኩርንችትና ሰርዶ የበቀለበት መሬት ማለት ነው። ጥጋታችሁን ረሱት። ኤርምያስ ምዕራፍ 4 ቁጥር 3 ላይ ሆሴዕ ምዕራፍ 10 ቁጥር 12 ላይ ጥጋታችሁን ረሱት ማለት እንዲህ ሰርዶ የተበተነው ያልታረሰ በእርሻ በማረሻ ያልታረሰ ዘር ያልተበተነበት ያልተዘራበት ጥቅጥቅ ያለ ምንም ጥቅም አልቦ የኖረ መሬት ማለት ነው። ጥጋታችሁን ረሱት። አሁን በርሶ መስቀል የሰው ልቦና እየታረሰ ነው። እናንተ የእግዚአብሔር እርሻ ናችሁ፣ እናንተ የእግዚአብሔር ቤተ መቅደስ ናችሁ ይላልና በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 9 እና 10 ላይ ሮምና ጣፋጭ አለበት የንግግር ቅልጥፍና ያለው የአሕዛብ መምህር ሐዋርያው ቅዱስ ጳውሎስ ጥጋታችሁን ረሱት፣ እናንተ የእግዚአብሔር እርሻ ናችሁ፣ እናንተ የእግዚአብሔር ሕንፃ ናችሁ እያለ ቅዱስ ጳውሎስ እንደ ሕንፃም እንደ እርሻም እያደረገ ይመስለናልና ከተጠቀምንበት እድላችን ሰፊ ነው። ጥጋታችሁን እርሻ ረሱት ማለት ያልታረሰ መሬት ያልተዘራበት ያልተመረተበት ያልበቀለበት ፍሬ ያልተገኘበት መሬት ማለት ነው። ስለዚህ ነው ነቢዩ ሆሴዕ በምዕራፍ 10 ቁጥር 12 ላይ ጥጋታችሁን ረሱ፣ ክፋትን ሰብስባችኋል፣ ኃጢአትን አርሳችኋል፣ ክፋትን አቅዳችኋል፣ ተንኮልን ሰብስባችኋል፣ የኃጢአትን እንጀራ በልታችኋል፣ እነሆ ይበቃችኋል፣ ጥጋታችሁን ረሱት እያለ ኤርምያስን ተናገረ። ሆሴዕም ደገመው፣ ጥጋታችሁን ረሱ። ትውልድ ሆይ ጥጋታችሁን ረሱ። ደግሜ እምላችኋለሁ፣ ትውልድ ሆይ ጥጋታችሁን ረሱት። የኃጢአትን እንጀራ በላችሁ። ተንኮል፣ ስስት፣ ምቀኝነት፣ ማጭበርበር፣ ማታለል፣ አድጎሃጅና በልቶ ካጅ ትውልድ። ስለዚህ ጥጋታችሁን ረሱት። ጥሮ ግሮ ለፍቶ ደክሞ ተነስቶ ወድቆ ኑሮን ማሻሻል፣ ትዳራችሁን ማሻሻል፣ ልጆቻችሁን ማሳደግ፣ ከህብረተሰቡ ጋር ሰላማዊ ሆኖ መኖር ነው ቤተ ክርስቲያናችን የምታስተምረው። የቤተ ክርስቲያናችን የዘወትር አዋጅ ፍቅርና ሰላም ነው። ሰርቶ መብላትን ነው። ድህነትን ማሸነፍ ነው። ስለዚህ ነው ዘሬ ዘሩን የዘራ ወጣ መንገድ ላይ ወደቀ፣ ወፎች መጥተው በሉት። የምትማሩትን ትምህርት መምህራን እየቀያየራችሁ እንደየፍላጎታችሁ ግማሾቻችሁ በሀገር ታረጉታላችሁ፣ የወንጌሉን ቃል ትታችሁት የእግዚአብሔር ቃል መሆኑን ረሳችሁት። ግማሾቻችሁ በሀገር ተወርጉታላችሁ፣ ሌሎቻችሁ ደግሞ በተለያየ ሁኔታ። መቼም ምክንያቱ ብዙ ነው። ቃልን በማሳመር እምትከተል አይደለም ቁም ነገሩ። ዋናው ጽድቅን ነው መከተል፣ መልካም ስራን ነው መከተል። መልካምን ነገር ጥሩን እግዚአብሔር ቃል የሚያስተምርና ሰርቶ የሚያሳየውን ነው። ከየት የሚምጣ ከየት ነው ሰርቶ የሚያሳይ
ባፉ የሚለፈልፍ የሚያታለል የሚያቀረበት ራሱ ያቀረበረ በቃሉ የሚናገር ሳይሆን የሚናገረውን ቃል በተግባር የሚያሳይ እንዲህ አይነት ነው መምህር፣ እንዲህ አይነት ነው አባት፣ የትህትና አባት፣ የፍቅር አባት፣ እንዲህ አይነት አባቶች ሞልተዋል። ባህር ማዶ ከውጭ ሀገር ከሀገር ውስጥ ብዙ ለታሪክ እና ለመልካም ስራ ራሳቸውን አሳልፈው የሰጡ አባቶች ሞልተዋል። እንብላ እንጠጣ የማይሉ ሰው ቢገፋባቸው የማይወዱ ለሰላም የቆሙ ሌትም ቀንም ወንጌል ሲሰብኩ የማይደክማቸው የማይሰለቹ እንብላ እንጠጣ እንረፍ የማይሉ አባቶች ሞልተዋል ከውጭ ሀገር ከሀገር ውስጥ። አባት ማለት ያንን ነው። እንዴው ቀልጠፍ ነው የተናገረው ስም እያጠፋ የሰው ስም ባጠፋ። ለመሆኑ ሰው የሰው ስም ማጥፋት ስህተት ነው? የሰው ስም የሚያጠፋው ራሱ ስሙ የጠፋ ሰው የሰውን ስም ኃጢአት እንኳን የሚኖርበት ለንስሐ ማብቃት እንዲመከር መምከርና እንዲመከር ማድረግ እንዲመለስ ማድረግ ነው። ከዛ በኋላ ነው እንደ አረመኔ ቁጠረው የሚል እንኳን አስተምሮ መክሮ በማቴዎስ ወንጌል ምዕራፍ 18 ቁጥር 19 17 18 19 ላይ ምከረው እምቢ ካለ ለቤተ ክርስቲያን ነገራት ቤተ ክርስቲያንን እምቢ ካለ እንደ አረመኔ ቁጠረው አገልግሎት አርቁት ያለ እንጂ ሰውን እንዲሁ ዝም ብሎ መልካም በመስራቱ ሰው ስለወደደው ጥሩ ስለሚያስተምር መልካም ስለሚያገለግል ሰው ስለወደደው ሰውንም እያራራቁ ልዩነት ማስፋት ይሄ ኃጢአት ነው። እንዲህ አይነቱ ሰው ደግሞ ሊወደድ አይገባውም። ሰውን የሚያሳርቅ ስለ ሰላም የሚዘምር ስለ ሰላም የሚያውድ ሰላምን የሚናገር ሰላምን ሰርቶ የሚያሳይ አባትን የናፈቀን እንዲህ አይነት ነው። ዘሬ ዘሩን ሊዘራ ወጣ መንገድ ላይ ወደቀ ወፎች መጥተው በሉት በሚል ረስ ነው። ምንም አማረ ትጋታችሁን ረሱ በሚለው ተነጋግረናል። ወደ ሌላው እንሄዳለን። ኢሳይያስ ምዕራፍ 5 ከቁጥር 1 እስከ 12 ድረስ ስንመለከተው ነቢዩ ኢሳይያስ እንዲህ አለ፣ ለወዳጅ በፍሬያማው ኮረብታ ላይ የወይን ቦታ ነበረው። ያንን የወይን ቦታ ጠጠሩን ለቀመ፣ ድንጋዩንም አነሳ፣ እሾሁን ኩርንችቱን አቃጠለ። መልካም የወይን ቦታ፣ ፍሬያማ የወይን ቦታ ለወዳጅ የነበረውና በዛ በፍሬያማው ኮረብታ ላይ የሚገባውን አደረገ። ጠጠር ለቅሟል፣ ኩርንችቱን አቃጥሏል፣ መሬቱን አስተካክሏል። እነሆ እንዲያፈራ ብሎ አጠረው፣ ቀጠረው፣ መጨነቂያውን አዘጋጀ። መሆን ከሰው ከገበሬው መሆን የሚገባውን ነገር ተጠቅሟል። ያ ሰው የጎደለበት ነገር የለም። መሆን የሚገባውን ማድረግ አለብን። ከእኛ የሚጠበቀውን ነገር የእኛ ለእኛ የእግዚአብሔር ለእግዚአብሔር ነው። ከእግዚአብሔር ብቻ የሚጠበቅ ነገር አለ፣ ከእኛም ደግሞ እንደ ምክንያት የሚጠበቅ ነገር አለ። እግዚአብሔር ሁሉን ነገር ያደርጋል። ዓለምን ካለመኖር ወደ መኖር አምጥቷል፣ ከመኖር ወደ አለመኖር ያስተላልፋል። ለሱ የሚሳነው ነገር የለም። የእኛ አቅም ግን ደካማ ነን። እኛ ግን ታናሾች ነን። እኛ ግን እንኳን ስራ ለመስራት ተቀምጠን ለመነሳት አቅም የለንም። ቁመንም ደግሞ ለመቀመጥ አቅም የለንም። እንዲህ አይነቱ አንደበትን ለመናገር በጥቅሻ መናገር ተስኗቸው ምላሳቸው ታስሮ መናገር የማይችሉ ሞልተዋልና ይሄ ሁሉ ማመዛዘን ነው። ሁሉ በእግዚአብሔር ነው። ሁሉ በናዝሬቱ ኢየሱስ ክርስቶስ በድንግል ሲፈቀር ነው። መንቀሳቀሱ፣ መናገሩ፣ ገዳም ማቅናቱ፣ ታሪክ መስራቱ፣ ወንጌል መስበኩ፣ መወደዱ፣ መሰማቱ በጌታ በእግዚአብሔር ሲሆን ነው። እንደው በራሳችሁ እያደረጋችሁት ወገኖችን የሚወደደውን ሲያስጠላችሁ የሚሰማውን እንዳሰሙ ጆሯችሁን ሲያስዛችሁ ይሄ እንደ ራሳችሁ እየተረጎማችሁት ደግሞ አይሆንም፣ አይሳካም። እግዚአብሔር የፈቀደው ነገር የእግዚአብሔርን ፈቃድ ወይ ነቅነቅ መተላለፍ አይቻልም። እግዚአብሔር ያልፈቀደውን ደግሞ ማድረግ እነ ሆንኩ ይሉት አደግኩኝ፣ ታወቅኩኝ፣ ሰው ሰማኝ ይሉት በፍጹም ሂዶ ሂዶ ከዛ ወደ ነው እነዚህ ነውና እግዚአብሔር የእሱን ፈቃድ ነው መያዝ። ወይ ይኩን ፈቃድከ ፈቃድ ይሁን በለው ትውልድ ሆይ
በማቴዎስ ወንጌል ምዕራፍ 6 ቁጥር 9 እና 10 ላይ አቤቱ ፈቃድ ይሁን በለውማ ያንተ ፈቃድ ይሁን የሱን ፈቃድ ያዘ መልካም ማለት ነው የሱን ፈቃድ ያዘ ጥሩ ልጅ ደግሞ ማሳደግ የሱን ፈቃድ ያዘ በተቀመጠበት ወንበር ማስተዳደር የሱን ፈቃድ ያዘ በህዝብ ዘንድ መወደድ መሰማት ህዝብን ማስተማር ህዝብን ማስተምሮ ማሳመን በሱ ፈቃድ የሚራመድ በጌታ ፈቃድ የሚሄድ ይሄ ነው በራሳችሁ ፈቃድ የምትሄዱት የትም የትም አይደረስ ጥቂት የወራት ነው የቀናት ነው እግዚአብሔር ከፈቀደ ከእግዚአብሔር ጋር እንግዲህ ወደ ትምህርታችን እንሂድ ትምህርታችን አሁንም ዘሪ ዘሩን ዘራ ወጣ መንገድ ላይ ወደቀ ወፎች መጥቶ በሉት ወንጌል በማቴዎስ ወንጌል መንግስት እንደጻፈው በማቴዎስ ወንጌል ምዕራፍ 13 ቁጥር 4 ላይ እንዲህ የሚል ተጽፏልና መማር የተማሩትን በስራ ላይ መዋል ነው የተማርነውን በስራ ላይ ለወዳጄ በፍሬያማው ኮረብታ ላይ በፍሬያማው ኮረብታ ላይ ጥሩዬን ቦታ ነበረው አለ በዛ የፍሬያማ ኮረብታ ላይ እኖ አዘጋጄ ጥሩዬን ሀረግ አዘጋጄ ያንን የወይን ሀረግ በፍሬያማው ኮረብታ ላይ ተከለው ፍሬ በአመቱ ፍሬ እንዲያፈራለት በአመቱ ፍሬያማ እንዲሆን ጥሩን የወይን ሀረግ በፍሬያማው ኮረብታ ላይ ተከለው ያን ጊዜ በመከር ሰዓት መጥቶ ግን ፍሬውንን ፍሬ ይኖረዋል ፍሬ ያገኝበታል ብሎ ሲፈልግ ፍሬ ቀርቶ ኮምጣጥ የሆነበት በእውነት ትውልድ ሆይ ኮምጣጥ አፍርታችሁ እንዳትገኙ ፍሬ መሆኑ ቀርቶ ያፈራችሁ ኮምጣጥ እንዳይሆንባችሁ በእግዚአብሔርም በሰውም ዘንድ በእግዚአብሔርም ሆነ በሰው ዘንድ በእውነት ፍሬያችሁ ኮምጣጥ ሆኖ እንዳይገኝባችሁ አዝናለሁ ማለፋችን አይቀርም ሰው ጸከምቱ ይመስላል ዘመኑም እንደ ጥላ ያልፋል በመዝሙር 143 ቁጥር 2 ላይ ሰው ጸከምቱ እንደሚመስል ሺህ ዓመታት ኖሩም መቶ ዓመታት አንኖርም ለይሽ የተወሰነች ዕድሜያችን ፍሬያችሁ ኮምጣጤ እንዳይሆን ከነዛውም ደግሞ ፍሬ አልባ ሆናችሁ እንዳትቀሩ የፍሬ አይነቶች ፍሬ አልቦ መቅረት አለ ያለምንም ፍሬ እንደዚህ ወፎች መጥተው በሉት ምንም ፍሬ ሳያፈራ ስርም ሳይሰድ መንገድ ላይ የወደቀው ዘር ፍሬ አልቦ ሆኖ ቀርቷል እንደገና ደግሞ አፍርቶ ኮምጣጤ የሚሆን አለ መራራ ኮምጣጤ ደግሞ የባሰ ነው ደግሞ ኮምጣጤ ማለት ለቀመሰ ሁሉ ኮምጣጤ ማለት ላሸተተ ሁሉ መርዝ ኮምጣጤ ማለት ለበላ ሁሉ መርዝ በሰው ህይወት ላይ ሰላም የሌለው ነገር ለሰው ሁሉ በሽታ ለሰው ሁሉ ጤና የሚነሳ ለሰው ሁሉ ሰላም የሚነሳ ኮምጣጤ የማይጠጣ የማይበላ የማይቀመስ የማይጣፍጥ በሰውም በእግዚአብሔር ዘንድ ተቀባይነት የሌለው ኮምጣጤ እንዳታፈሩ አደራ ናቸዋለሁ በዓለም ዙሪያ ያላችሁ ወገኖች ትምህርታችን ይሄ ነው ለወዳጄ በፍሬያማ ኮረብታ ጥሩውን ወጣ ነበረው ለቀመ ከሰው ከገበሬ መሆን የሚገባውን ነገር ሁሉ አስተካከለ ያንን መልካሙን ወይን ሀረግ ሲተክል ግን ኮምጣጤ ሆኖ አገኘው ያሳዝናል ለፍቶ ደክሞ ፍሬ አልባ ሆኖ መቀር ከነዛውም ደግሞ ኮምጣጤ ማፍራት አይጣራ ይረስ ነው ብዙዎች እኛው ድሆች ሳለን ከድሆች ጋር አድገው እኛ በሽተኞች ሳለን ከእኛ በሽተኞች ጋር ተጠግተው እኛ ስደተኞች ሳለን ከእኛ ከስደተኞች ጋር ኑሮ ጀምረው ኑሯቸው ሲስተካከል ጤናቸውን ሲያገኙ ከታሰሩበት የሰይጣን ማሰሪያ ሲፈቱ ሀ ብለው አቦጊዳ ብለው ትምህርት ተምረው ለዲፕሎማ ለዲግሪ ሲበቁ መቼም ቢሆን ክደው የሚሄዱ አሉና ከሳሽ የሚሆኑ አለና ኮምጣጤ የሚያፈሩ መልካም ፍሬ ያልተገኘባቸው መልካም ፍሬ እንዳያፈሩ ያልታደሉ ኮምጣጤ ያፈሩ ብዙዎች ናቸው ወፎች መጥተው በሉት ትውልድ ሆይ ፍሬያችሁ ኮምጣጤ እንዳይሆን ትውልድ ሆይ ፍሬ አልባ ሆናችሁ እንዳትቀሩ ትውልድ ሆይ ፍሬ የሌላችሁ ሆናችሁ ስርሳትሰዱ ጥሩ አበባው ፍሬው ሳይታይባችሁ በከንቱ እንዳትቀሩ በወጣትነት
በቀን ባረንጓዴ ዘመናት ወጣትነት ገና ወጣት እንደሆናችሁ ገና ወጣትነት ኖ ከፍሬ ከስር መስገድ ወደ ቅጠር መለመለም ወደ አረንጓዴነት አረንጓዴነት ወጣባ ካባ ወደ ፍሬ የዛሬ አበቦች የነገ ፍሬዎች ፍሬያማ ለመሆን ያንቃችሁ አደረይ ጥብቅ ነው ከኔ የሚጠበቀውን አስምራለሁ እመክራለሁ እናገራለሁ ዝም አልልም ስለዚህ ዝም አልልም ስለ ኢየሩሳሌም ጸጥ አልልም ኢሳይያስ ምዕራፍ 62 ቁጥር 1 ላይ ግዴታዬ ነውና ማስተማር የእግዚአብሔርን ስም የሚጠራ ይድናል ይላልና ትንቢተ ኢዩኤል ምዕራፍ 2 ቁጥር 32 ላይ የእግዚአብሔርን ስም የሚጠራ ይድናል አለ አመጣው ሐዋርያው ቅዱስ ጳውሎስ ይህን ደግሞ ተረጎመው ተነተነው አዎ ኦሪዝማ ለሮማውያን ሰዎች ቅዱስ ጳውሎስ ሮሜ ምዕራፍ 10 ቁጥር 9 ላይ ቁጥር 9 10 እና 13 ድረስ እንዲህ አለ የእግዚአብሔርን ስም የሚጠራ ይድናል አለና ነቢዩ ኢዩኤል ያለውን አመጣው አመጣው በኋላ ታዲያ የእግዚአብሔርን ስም የሚጠራ ይድናል የማያውቁትን እንዴት ይጠራሉ የማያውቁትንስ እንዴት ይጠሩታል አለ ደግሞ ያልሰሙትን ደግሞ እንዴት አድርገው ያውቁታል ያልሰሙትን ለመስማትስ ደግሞ ያለ ሰባኪ እንዴት ይሰማሉ አለ ሰባክያን ሐዋርያት ባይተውያን አስፈላጊነታቸውን ሲገልጸው ሲያስቀምጠው ለመስማት የእግዚአብሔርን ስም የሚጠራ ይድናል ታዲያ እግዚአብሔርን ስም የሚጠራ ይድናል ለዚህ ግዴታ ሰባካያን ሰባካያን ሆኜ የሆኜ ሰባ አለም ዞሮ የሚያስተምሩ በወራብንና በደሞዝ የማይጨቃጨቁ ደሞዝ ክብር ህዝቡን ይህን ሰፊ ህዝብ አስተምረው ለመለወጥ መልካም ስራ እንዲሰራ ፍቅርን ገንዘብ እንዲያደርግ ተስማምቶ እንዲኖር የሰላም ህዝብ እንዲሆን ዞሮ ወንዙን ተሻገሩ ባህር ማዶ ስለ ጽድቅ የሚያስተምሩ ሰባካያን እዚህ ለሚሰራ ሁሉ ደሞዝ ይገባዋል። ሉቃስ ምዕራፍ 10 ቁጥር 7 ላይ የሚያበራየውን በሬ አፉን አትሰር። ዘዳግም ምዕራፍ 25 ቁጥር 4 ላይ የሚያበራየውን በሬ አፉን አትሰር። ሐዋርያው ጳውሎስም በአንደኛ ጢሞቴዎስ ምዕራፍ 5 ቁጥር 19 ላይ አሁንም የሚያበራየውን በሬ አፉን አትሰር ብሎ አስቀምጦታል። ለሚሰራ ደሞዝ ይገባዋል። ግን ደግሞ እንደቀደሙት ነቢያት እንደቀደሙት ባይታውያን በአሁኑም ዘመናችን እንዳሉ የእግዚአብሔር አገልጋዮች ወንዙን ተሻገሩ ባህር ማዶ ሄደው በአየርና በመኪና መንግሥተ ሰማያት ቀርባለችና ንስሐ ግቡ እያሉ እነሆ ህዝቡን ብቻ በህዝቡ መዳን የሚደሰቱ በህዝቡ ሰላም የሚቀኑ ህዝቡ ሰላም እንዲሆንላቸው ህዝቡ አንድ እንዲሆንላቸው መለያየት እንዲጠፋ ፍቅር በህዝቡ እንዲሰፍን የጠፋውን ፍቅር እየፈለጉና የጠፋውን ፍቅር አፋልጉን እያሉ ፍቅርን በመፈለግ እውነትን በመፈለግ እውነትን በህዝቡ ላይ በማስተማር በመስበክ ዘመናቸውን የሚያሳልፉ በእውነት የተመሰገኑ አባቶች ናቸው። ይህ ነው መንገድ ላይ ዘሪ ዘሩን ይዘራ ወጣ ማለት ይህ ነው። ዘሩን በዘር የመሰለው የእግዚአብሔርን ቃል ነው። ጌታ የተጨነቀለ ለእግዚአብሔር ለቃሉ ነው። ቃሉን እንድሰማ ሰምተን በስራ ላይ እንድናውል ነው። የመድኃኒዓለም ኢየሱስ ክርስቶስ የድንግል ኢየሱስ ክርስቶስ የሰው የመጀመሪያ የስራ ዋናው የመጀመሩ ዋናው ከሁሉም አስቀድሞ መሆን የሚገባው ስራ ስብከት የስብከት አገልግሎት ወንጌል መስበክ ሰባቸው ወንጌል መታደል ነው። ወንጌልን በእውነት በጽድቅ ለሚሰብኩት ለደመወዝ ለገንዘብ ለዚህ ለመሬታዊ ጥቅም ሳይሆን ያንዳለ ሆኖ የሚፈልግ ደመወዝ ይቀበል መቀበል አለበት። ግን ነገር ግን ዋናው ዓላማ ግን ለማስተማር የሚሳሱ ለመስበክ ለማስታረቅ የተጣለውን ለማስታረቅ የሚሳሱ ምግብ የሚያደርጉት የወንጌሉን አገልግሎት እንደ ምግብ የወንጌልን የመሰራ አገልግሎት እንደ ልብስ የሚቆጡ የታደሉ ሰዎች ናቸው። ስለዚህ ነው ወንጌላዊ ቅዱስ ማለት ቅዱስ ጳውሎስ በአንደኛ ጢሞቴዎስ ምዕራፍ 5 ቁጥር 17 ላይ እነሆ በመልካም የሚያስተዳድሩ የቤተ ክርስቲያን አስተዳዳሪዎች
ያድባራ ትግራማ ተስተዳደሮች በመልካም የሚያስተዳድሩ ሳዳሉ ታጋድሉ ከዚህ መጣል ሄድ እዛ መጣል ና ዳነክ እንዲሁን አብታልክ ሳይሉ ገዘብየርና አንቋ ወንትረው አይሰርባቸው ሁሉንም በትክክል ለሚያስተዳድሩ ሚዛናዊ ሆነው ያንን የተሰጣቸው የተግሳና ገልግሎት ሰላይተው ሳዳሉ የሱ ፍታይተው ሳዳሉ እንደፈጣሪያቸው እንደሰራው ጌታ ኢየሱስ ሁሉን እንደየሰራው አመዛዝነው ለሚያስተዳድሩ አስተዳዳሪዎች ከዚህም በላይ ይልቁን ማለት ዙረው ወንጌል ለሚሰብኩ ለሚያስተምሩ መንግሥተ ሰማያት ቀርባለችና ንስሐ ግቡ ለሚሉ እጥፍ ድርብ ክብር ይገባቸዋል። ደሞዝም ከሆነ እንዲላሉ ሰዎች እጥፍ ድርብ ደሞዝ ይገባቸዋል። ደሞዝም ከሆነ እንዲህ በቀላሉ በአንድ ሁለት ወር ሰው የሚወሰን አይደለም። በትክክል እናስተዳድሩ የአድባራት የገዳማት አስተዳዳሪዎች፣ የሃይማኖት መሪዎች፣ ከዚሁም በላይ ደግሞ ወንጌል የሚሰብኩ የተጣላውን የሚያስታርቁ ያልገባንን እንዲገባን የማናውቀውን እንድናውቅ የሚያደርጉ መምህራን ሁሉ ሰባካን ወንጌል ደግሞ ሲያንሳቸው ነው። ክብር ሲያንሰ እጥፍ ድርብ ክብር ይገባቸዋል አለ ሐዋርያው ቅዱስ ጳውሎስ። ይሄ ነው የሚያስፈልገው፣ አስፈላጊው ነገር ይሄ ነው። እነዚህ አይነቱ አገልግሎት በገንዘብ አይገመትም፣ ከገንዘብ በላይ ነው። እንዲህ ላለው እውነተኛ ሐዋርያ እንዲህ ላሉት እውነተኛ አባቶች አይገመት ይህን ያህል ተብሎ መወሰን አይቻልም። እንዲህ ላለው አብረውት ሲኖሩ ከተቻለ አብረውት ሲኖሩ እኔ ከኤልያስ ጋር ኤልሳ ብሮተ ብዙ የለ ከሙሴ ጋር እያሱ ሁሉ የለ እንኳን ገንዘብን አዎች ያገለግሉት እንዲህ አይነት እውነተኛ ሰው ተገኘ። እንዲህ አይነት ፍጹም የሆነ በእውነት ጌታን የሚያገለግል ህዝቡን የሚያስተምር ከተገኘ እንኳን ገንዘብ ሌላ ቢሰጥ ሲያንስ ነው ለማለት ነው። ሐዋርያ ጳውሎስ የተናገረው እኔ የጨመርኩት ነገር የለኝም፣ እኔ ደካማ በመሆኔ ብቀንስ እኔ የጨመርኩት የለኝም፣ ደካማ እውቀቱ ስለሚያንሰኝ እውቀቱ ስለሌለኝ። ነገር ግን መቼም ባለ ሁሉ ሁኔታ ደስ ስለሚለኝ የተጻፈውን አነበባለሁ። ደግሞ የተጻፈ ሁሉ ለእኛ ምክርና ተግሳጽ እንዲሆን ተጻፈ ተብሎ ሮሜ ምዕራፍ 15 ቁጥር 4 ላይ ተጽፏል። ይህንን ነው ዘሪ ዘሩ ሊዘራ ወጣ መንገድ ላይ ወደቀ፣ ወፎች መጣው በሉት፣ ወፍ የበላው ዘር ስር ሳይሰድ የጠረዘ ቅጠሉ ሳይለመልም ለአረንጓዴነት ሳይበቃ የጠረዘ ለፍሬ ሳይበቃ የጠረዘ። እንግዲህ እስኪ የወይን ቦታ ያልኋት ያልሁት አለ ኢሳይያስ። የወይን ቦታ ያልሁት የወይን ቦታ የተባሉ አይሁድ ናቸው፣ እስራኤላውያን ናቸው። ኖ መልካም ነገር ስጠብቅባቸው አለ የሰማይ አምላክ የአብርሃም የይስሐቅ የያዕቆብ አምላክ መልካም ነገር ስጠብቅ ሆንጣቅ ያፈሩብኝ፣ ጉቦ መብላት፣ አድመኝነት፣ ቅናትና ምቀኝነት፣ ለጣዖት መስገድ፣ ለጣዖት መንበርከክ ሆነ ሆንጣቅ ያፈሩብኝ። እኔ ከእነሱ መልካም ፍሬ ነበር የጠበቅኩት፣ አጠርኋቸው፣ ቀጠርኋቸው። በመልካም ቦታ ወተትና ማር ምጣ ተሷ በከናን በተቀደሰች ቦታ አኖርኋቸው። ነገር ግን መልካም ነገር ጥሩ ፍሬ ስጠብቅ ሆንጣቅ ያፈሩብኝ ብሎ በምሳሌ ያስተማረን ይህን ይመስላልና ወንጌላዊ ማቴዎስ በወንጌል መንግሥት እንደጻፈው በማቴዎስ ወንጌል ምዕራፍ 7 ከቁጥር 24 25 26 ባለው ቃል እንነጋገራለን። ቃልን ሰምቶ የሚያደርግ ሰው ቤቱን በዓለት ላይ የሰራ ልባም ሰውን ይመስላል። ከታች መሰረቱ ግንቡና ጉልላቱ ያማረ የተስተካከለ ልባም ሰው አስተዋይ ሰው ቤቱን በመልካም በጥሩ መሬት ላይ በዓለት ላይ የመሰረተ ቃልን ሰምቶ በስራ ላይ የሚያውል ቃልን ሰምቶ የሚተገብረው በተግባር ላይ የሚሆነው በአፉ መናገር ብቻ ሳይሆን ከዚህ ከአንገቱ በታች በፍቅረ ንዋይ በዘረኝነት ተጠቅጥቆ በኃጢአት በዝሙት ተጠቅጥቆ በአፉ ብቻ የሚናገር ሳይሆን እንሆ ቃልን ሰምቶ በተግባር በስራ ላይ የሚሆን እና ያስተማረውንም ትምህርት እንሰርፍ የሚያሳይ ቤቱን በዓለት ላይ የሰራ ልባም ሰው ይመስላል። ዝናብ ዘነበ፣ ጎርፍም መጣ፣
نفاس نفسه بيتو نمتاو بيتو بارلاي يتمزرطة سلوانا عالو الدكان تولد هوي اندا تولكو بمشتاو اندا تولكو برار اندا تولكو بالمقبالات اندا تولكو بسدس اندا تولكو بذكاك الفتنة اندا تولكو عالو الدكان بالاسرائي يتمزرطة اتشو اندا لبان سوى سرون يعني بالاسرائي يتمزرطة እንካራ ቤት ልንሆን ይገባናል። ዘመኑ ክፉ ነው። አውሎ ነፋስ እየተው እያንገበገበን ነው። ማዕበሉና ሞገዱ እየመታን ነው። ንፋሱ እያንገላታን ነው። ወጀቡ እያንገላታን ነው። በሽታ አለ፣ ችግር አለ፣ አለመግባባት ይታያል። በእንዲህ አይነቱ ጊዜ እኛ ለምን ከላይ ከላይ የሚሰልሁን እሚተበራገን ምን ህል እየመሰላቸው ስለሆነ አይዟቸው ወገኖች፣ እንጽና፣ በሃይማኖታችን እንጽና። ያ ቢሰዱን ያስማጥቱን ከፉክፉስም ያወጡልን ከፉሶች ሁናችሁ አትገኙት። የቀደሙ ነቢያትና እንደራቷቸው ስድባቸው እንደነበር ተጽፏል። ስለዚህ ጸንተን ለመገኘት አልቃል። ቃልን ሰምቶ የማደርገው አለድሞ ሐዋርያውና ወንጌላዊ ማቴዎስ ቃልን ሰምቶ የማደርግ ሰው ግን አለ ቤቱን ባድባ ቤቱን ባሽዋ ላይ የሰራ ደካማ ሰነፍ ሰው ይመስላል። ዝናብ ዘነበ፣ ጎርፍ ጎረፈ፣ ንፋስም ነፈሰ፣ ቤቱን መታው። ቤቱ ባለስራይ ስላልተመሰረተ መሰረቱ ስላልጸና ቤቱ ባድባና ባሽዋ ላይ ስለተሰራ አወዳደቁ የከፋ ሆነ። ትውልድ ሆይ አወዳደቃችሁ እንዳይከፋ በመከራ ጊዜ የሚጸና የተመሰገነ ይላል። የፈተናና የትዕግስት ምሳሌ የሆኑትን ነቢያትን ብፁዓን እንላቸዋለን። ኢዮብ እንደታገሰ እግዚአብሔርም እንደመለሰለት እናውቃለን። ያዕቆብ ምዕራፍ 5 ቁጥር 10 ላይ ኢዮብ እንደታገሰ ያን በሽታ፣ ኢዮብ እንደታገሰ ወዳጅ ዘመዱ ሲጠላው፣ ኢዮብ እንደታገሰ መግሩስ መግሩስ ሲፈስ ትሙ ሲገነፍል እግዚአብሔርም እንደመለሰለት። እናንተን በመከራ ጊዜ ጽማ ይዟቸው ወገኖች። አሁን ያዕቆብ ምዕራፍ 1 ከቁጥር 12 ላይ በመከራ በፈተና የሚጸና የተመሰገነ ነው፣ ከፈተናው ምላሽ ጸጋው ብዙ ነውና በማለት ሐዋርያው ያዕቆብ በፈተና እንድንጸና በተናን እንድንታገስ ወጀቡ ይወጅም ማዕበሉና ሞገዱ ይደነፋ ሰማይ ይሆን ምድሮቹ ድንጋይ ብትሆን እኛ ለመፍጨት ይገለባበጡ በምልጣችን እንድንጸና ፍሬያማ እንድንሆን ባለመቶ ፍሬዎች እንድንሆን መልካሙን እድል ያደለን እግዚአብሔር አምላካችን። አሁንም ወንጌላዊ ማቴዎስ እንዳለው በምዕራፍ 7 ቁጥር 24 እስከ 25 26 ላይ ይህን ይመስላልና በእውነት የሚያሰራቸው ትምህርት አለ። በጣም እንልዩ ሆነ። በአድናቆት ያለቁት ነበር። ጌታ ይህንን ሲያስተምር፣ መድኃኒዓለም ኢየሱስ ክርስቶስ ሲያስተምር ትግ ብለው ይመለከቱት ነበር። ግማሾች አሳልፈው ለመስጠት፣ ሌሎቹ ደግሞ ትምህርቱ ንግግሩ እያስመሰጣቸው፣ ሌሎቹ ደግሞ ዓለምን ጠርሱ ሊከተሉት፣ ሌሎቹ ደግሞ ከደዌ ሥጋ ሊፈወሱ፣ ከሰይጣን ማሰሪያ ሊፈቱ ደስ ብሏቸው ይሰሙት ነበርና ትምህርቱ በአገባቡ ስለነበር በምሳሌ ስለሚያስተምራቸው። እንግዲህ እርሳችን ወፎች መጥተው በሉት። ወፍ የተባለው ሰይጣን ነው፣ ያ ክፉ መንፈስ ነው። በሰው ላይ መልካም ነገር እንዳያድር፣ የምንሰማው መልካም ነገር፣ የምንማረው ትምህርት እንዳያድር፣ ስር እንዳይሰድ፣ እንዳያቀጠቅጥ፣ እንዳያፈራ፣ ፍሬ አልባ ሆነን እንድንቀር እኖ የበቁትን ስታይ ደጋጎች አባቶችን ደጋጎች እናቶችን ሲያስታርቁ ሲያስተምሩ ሲያበሩ ሲያጠጡ የሚዳግር ሲያጥሩ ትትናን ሲሰሩ ሲያገለግሉ ስታዩ ልባችሁ ልውቅልና እንደ ወዲያውኑ ትበቃላችሁ። ደጋጎች አባቶችን ገዳም ሲሰሩ መነኮሳት አባቶች እግር ሲያጥሩ ጥፍ ሰዳ ሲሉ ደስ ይላቸዋል። ያንን ጥራችሁ ከተማ ስገቡ ደግሞ ትበቃላችሁ። የጆሯቸውን ወርቅ ካቴናውን የሀብሉን ብርጭጩን ዓለም ስትመለከቱ በዚህ ዓለም ያለው ፋሽኑ ስታዩ እንደገና ልባችሁ ደግሞ ይለወጣል።
ልባችሁ ወደዛ ወደ ነቁስ ወደ ዘመናውያን ሰዎች ሆላ ነገራችሁ። ስለዚህ የበቁን ስታይ አንድ ጊዜ ተሮ መብቃት፣ የነቁስን ስታይ ደግሞ ምንም በዜሮ ተነስቶ ዝም ብሎ መንቃት አይጠቅምም። ዋናው ነገር ቃልን ሰምቶ መፈጸም መልካም ነው። ቃልን ሰምቶ በስራ ላይ መዋል መልካም ነው። ልጆች ሆይ ስሙኝ፣ እግዚአብሔርን መፍራት ላስተምራችኋለ። መዝሙር 33 ቁጥር 11 ላይ ነቢዩ ዳዊት ነው፣ ልጆች ሆይ ስሙኝ፣ እግዚአብሔርን መፍራት ላስተምራችሁ። የጥበብ መጀመሪያው እግዚአብሔርን መፍራት ነውና መዝሙር 110 ቁጥር 10 ላይ መጽሐፈ ምሳሌ ምዕራፍ 1 ቁጥር 7 ላይ እንዲህና እንዲህ ጽፎልናል፣ እግዚአብሔርን መስማት፣ እግዚአብሔርን ማክበር፣ እግዚአብሔርን መፍራት ጥበብ ነው። የጥበብ መጀመሪያውም መጨረሻውም ይሄ ነውና እና የተወደዳችሁ በዓለም ዙሪያ ያላችሁ ወገኖቼ፣ ዘሬ ዘሩን ሊዘራ ወጣ፣ መንገድ ላይ ወደቀና ወፎች በሉትን፣ ሊቃውንት የሚያስተምሩትን፣ ብፁዓን አባቶች የሚመክሩንን፣ የሚያስተምሩንን፣ የሚባርኩንን በእውነት በስራ ላይ ሆነን እንጠቀምበት። እቤት ሆኖ መጠቀም በዚህ በቴክኖሎጂ ውጤት እቤት ተቀምጦ እንዲህ ላፕቶፕን ወይም በቴሌቪዥን መስኮት እየተከታተሉ ሳይለፉ ሳይደክሙ ጥሬ ሳይቆረጥሙ ውሻ ሳይጮህባችሁ የሰው ፊት ሳቃጥላችሁ እቤት ሆኖ መዳን፣ እቤት ሆኖ መጠቀም፣ ይህ እንግዲህ ታላቅ እድል ነው የገጠመ ለዚህ ትውልድ፣ ታላቅ እድል ገጥሞታል። ስለዚህ በእውነት ልንጠቀምበት ይገባናል። እቤት ሆኖ መከታተል አባቶች እያስተማሩ ሌላ ሌላ ድራማውን ጨዋቱን ሌላውን አሊዋልተውን በቴሌቪዥን መስኮት በስልክ ያላችሁ በሞባይል ቁጭ ብሎ የአባቶችን ትምህርት መከታተል የአባቶችን ቡራኬ የመባረክ እኛ እኮ በረሃ ገብተን ነው፣ እኛ እኮ አባቶችን ተከትለን ነው፣ እኛ እኮ ከእናት ከአባት ተለይተን ነው። ወገኖች ተመልከቱት፣ ማንጽጽሩን እናት አባት ገና በልጅነት ተከትለን ነው አባቶችን በረከት ለማግኘት አባቶችን ፍለጋ ከገቡበት ገብተን ወጡበት ወጠን ሀደሩበት አረን እንደ መቶ ዓመት ሽማግሌ እንደ ዘጠና ዓመት ሽማግሌ ገና ወጣቶች ተርበን ተጠምተን ነው አባቶችን ያገለገልን። ከቤት ተቀምጦ የአባቶችን ቃል መስማት ከቤት ተቀምጦ አባቶችን ቡራኬ መቀበል መታደል ነው። በእውነት እድለኛ ናት። ምንም ዘመኑ ቢከፋ ምንም ዘመኑ ክፉ ቢሆን ይሄ ዘመን ለእናንተ ለመማር ለመመከር ጽድቅን ለመፈጸም የተመቸ ዘመን ነው። በሆነ እኔ ሰይጣን እኮ የሰውን አንገት ዞ ግድ ኃጢአት ስራ የለም እኮ ዋናው እኮ ከፍቶ የሚያስገባው ሰው ነው። ስለዚህ ወገኖች ትምህርታችን እንዲህ ነው። ዘሪ ዘሩ ሊዘራ ወጣ፣ ከመንገድ ላይ የወደቀ ወፎች በሉት፣ ጭንጫ ላይ ወደቀ አልበቀለም ወዲያው ደረቀ። ሌላው ሶስተኛው ከሾህ ላይ ወደቀ፣ በቀለ ለመለመ ፍሬ ግን ለማፍራት አልበቃም። አራተኛው በመልካም መሬት ላይ የወደቀው ጥሩ ሰባኪ ጥሩ አባቶች የባረኩት ያስተማሩት ደግሞም በልቦናው አሳድሮ ስራ ላይ የዋለ መቶ እጥፍ ድርሻ አፈራ። ባለ መቶ ፍሬ የተባለ እኮ እነ ጴጥሮስ እነ ጳውሎስ ናቸው ደጋጎች አባቶቻቸው። ባለ መቶ ፍሬ ዓለም በቃይ ብለው የመነኑ ከቤተሰብ የተለዩ በረሃና ፍርክታ ዋሻውን የተንገራተቱ ሆዳችን ይሙላ ያላሉ የዚህን ዓለም ተርላ ደስ ያልፈለጉ ከዚህ ዓለም የተለዩ በዚህ ዓለም ህል ሲሰደቡ ሲሟጠጡ ሲታሙ ሳይሰርቁ ሳያሙ ሳይጠሉ ኃጢአት ሳይሰሩ እንደ ኃጢአተኛ ሲቆጠሩ የነበሩ አባቶቻችን ናቸው እኮ ባለ መቶ እጥፍ የተባሉት። በማቴዎስ ወንጌል ምዕራፍ 19 ቁጥር 26 27 28 እስከ 30 ድረስ እነሆ እኛ ዓለምን ሁሉ ጥለን ተከተልንህ አለ ቅዱስ ጴጥሮስ ጌታን መድኃኔዓለምን ኢየሱስ ክርስቶስን። እኛ ዓለምን ሁሉ ጥለን ተከተልን፣ ከእንግዲህ የምናገኘው ምንድን ነው? ዓለምን በመተዋችን ከቤተሰብ በመለየታችን በመራባችን በመሰደባችን በመገረፋችን በመታማታችን በመጠላታችን በመታሰራችን በዚህ ዓለም በተቀበልነው ግፍና መከራ ምንድን ነው የምናገኘው ክብር?
የምንቀበለው ጸጋው ምንድነው ነው ያለ ሐዋርያው ቅዱስ ጴጥሮስ። አምላካዊ መልስ መድኃኒዓለም ኢየሱስ ክርስቶስ እናንተ በዳግም ልደት በፍርድ ቀን በ12 ወንበር ተቀምጣችሁ በ12ቱ ነገደ እስራኤል ትፈርዳላችሁ ባለመቶ እጥፍ ድርብ ፍሬ ትሆናላችሁ ነው የተባለው። ዓለምን መናቅ ካለም ምሌት ከዚህ ካሊዋልታ ወሬ መሸሽ በመስደብ ፈንታ እየተሰደቡ ሰውን በማማት ፈንታ እየታሙ ሰውን በመጥላት ፈንታ እየተጠላ ተመልከት ንግስ በመብላት በመጠጣት ፈንታ እያበላ እያጠጣ እየሰበክን እያስተማር በረሃውን ጫካውን ገደሉን ተራራውን ደርብለን እንዲህ በመስራት እግዚአብሔር ሕግን ለፈጸሙት ወዳጆቹ ክብር ምስጋና ለሱ ምስጋና ክብር ምስጋና ይግባውና ለወዳጆቹ የሰጠው ቃል ኪዳን ዓለምን ለተውለት ለሐዋርያት የሰጠው ቃል ኪዳን ይህን ይመስላልና እኛም በእውነት ከበረከታቸው ያድነን በእውነት ከበረከታቸው ያሳትፈን። በዓለም ተወጥስ እስቲ አስቡትማ ፍሬ አልባ ሆኖ መቀር ወፎች በሉት ወፎች የበሉትን ፍሬ አስቡት። ጭንጫ ላይ ወድቆ ደግሞ ሳይበቅል የቀረውን አስቡት። እሾሁ በቅሎበት ደግሞ ሳያፈራ የቀረውን አስቡት። ባለመቶ ጥፍሬ ዛሬ የዘር ወራት ነው። በአካባቢያችን ጅራፍ ጮኋል። ገበሬዎች በሬዎቻቸውን ማልደው ጠምደው እነሆ ቁርሳቸውን በትከሻቸው ተሸክመው ዘራቸውን ደግሞ ሚስቱ ተሸክማ በሬው እየተነዳ ሲሄድ እናያለን። እኛም ምንም መሬት ባይኖረን ማልደን ወደ እርሻ ወደ ቁፋሯችን እንገባለን። የዘር ወራት ነው። ተመልከተው ተራራው እንኳን ገበሬ ያልደከመበት ገበሬ ያላረሰው በሬዎች ያልደከሙበት ገበሬ ያልደከመበት ተራራው እንኳን ወራቱ ሆኖ ጊዜው ሆኖ አረንጓዴ ለብሷል። ወቅቱ ነውና እንኳን ተደክሞላችሁ እንኳን መምህራን አስተማሪዎች ባይታውያን በራገንተው ያስተማሩአችሁ በቀጥታ ሰርጭት እንኳን ገዳም ተቋቁሞ ተራራው ተደልድሎ አለቱ ተከስክሶ መሬቱ ተሰካክሮ መነኮሳትና መነኮሳያት እንደ ቀድሞ አባቶቻችን እንደነንጦስ እንደነመቃርስ ገዳሙ ተተክሎ ገዳሙ ተገድሞላችሁ ወንጌል እየተሰበከ ያ ካለት የሚመነጨው ጸበል አጋንንትን እያቃጠለ ከሰይጣን ማሰሪያ ተፈታችሁ እየሄዳችሁ ወንጌል እየተሰበከላችሁ እንግዲህ በዚህ ሁሉ እድል አለመጠቀም አለመታደል ነው። ወፎች በሉት ወፎች መጠው በሉት እንዳይሆን እጣችሁ እጣ ፈንታችሁ ወፎች መጠው በሉት እንዳይሆን በድላችሁ ተጠቀሙ። ይህ ተራራ መቋሚያም አልነበረውም። በ94 ዓመተ ምህረት ቁፋሮ ተጀመረ። እነሆ በመነኮሳት መንፈሳዊ ጥበብ ብቻ ባለ ዲግሪና ባለ ማስትሬቶች ከዚህ ላይ ቤተ ክርስቲያን አይሰራም ብለው ሲደመድሙት በመንፈስ ቅዱስ ቃይነት በመንፈስ ቅዱስ አጋዥነት በመድኃኒዓለም ፈቃድ እዚህ ላይ አድዋማና ካፋችን ዘን ቁፋሮ ጀመርና ከዚህ ላይ ቅድስቱ እዚህ ላይ መቅደሱ ይሆናል። ከዚህ ላይ ደግሞ ቅድስቱ ከዚህ ላይ ቅኔ ማህሌቱ እንደገና በዚህ ደግሞ አውደ ምሕረቱ ሰው የሚዞርበት ይሆናል ብለን በመንፈስ ቅዱስ አስቀድመን በማስቀመጥ እንዲህ አይነት የፎገራ ሜዳ የመሰለ ይሄ እዚህ ውስጥ የነበረ ሸለቆ ሽር ጉጥጉጥ ወጠን ወርደን የምናገኘውን ቦታ ዛሬ ቀጥታ በመግባት እንዲህ ተሳልሞ ድኖ ተፈውሶ እንዲሄዱ የሚደረገው ይሄ ለእናንተ ነው። እድለኛ ናችሁ፣ እንድትጠቀሙበት ነው። ድካሚው እኮ ሰው ከደከመ በኋላ ሞት ነው። ማንኛውም ሰው በሰራው ስራ አይጠቀምም። ሰው በሰራው ስራ የሚጠቀመው ሰው ነው እንጂ እኔ አሁን በዚህ ቦታ ብደክም ምንድን ነው ጥቅም? ጧፍ ራሷ ትነዳለች፣ ጨለማውን አስወግዳ ራሷ ነዳ ታልቃል። የእኛ ጣፈንታ ይሄ ነው። የሚያስተምሩ አባቶቻችን ይደክማሉ በሽንግልና በእርጅና ደከመን እንረፍ ሳይሉ እያየን እኮ ነው። በአሁኑ ሰዓት ሀይላንድ እየጠጡ ነው እንኳን በሽምግልና በወጣትነት። አባቶቻችን ግን እንዲህ አልፈለጉምና ህዝቡን በማስተማር ህዝቡ ከደዌው እንዲፈወስ ህዝቡ ፍቅር የሚኖረው ፍቅርን እየሰበኩ ወንጌልን በዓለም እያዳረሱ ደከመን ራበን ጠማን ሳይሉ መከራ የሚቀበሉት በህዝቡ መዳን ምግብ አድርገውት ነው። የህዝቡን መዳን የህዝቡን ሰላም ምግብ አድርገውት ነው። ለሚደክሙበት ዋጋ ሁሉ ስጡን ሳይሉ በነፃ የሚያስተምሩ ይህን ይመስላልና
ፍሬያማ ለመሆን የሚያስፈልገው ይሄ ነው። ካለዛ ግን ፍሬ ፍሬዲስ ይላል መጽሐፍ ቅዱስ። ፍሬዲሶች ሆናችሁ እንዳትቀሩ አደረህ ተቀበለው። በማቴዎስ ወንጌል ምዕራፍ 21 ከቁጥር 19 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ከቢታንያ ወጥቶ ከቢታንያ ወጣና ማልዶ ሲገሰግስ ድንገት የኛን ራብ ከኛ የሚያስወግድ ከሰማይ መና ካለት ውሃ ያፈለቀ እስራኤልን 40 ዓመት የመገበ ጌታ ዘልቆ ምዕራፍ 16 ከቁጥር 1 እስከ 28 ድረስ ባንደኛ ነገስ ምዕራፍ 19 ቁጥር 4 ላይ ኤልያስን በክትክታው ስር በተኛ ጊዜ ትኩስ ዳቦና በዛው አሰጡ። እነሆ የ40ውን ቀን መንገድ እንድትጓዝ የምትሄድበት መንገድ ሩቅ ነውና ብላ ፈጣ ያለ ኃያል አምላክ የሰራዊት ጌታ ታዳ ለኛ ሲል የኛን ራብ ከኛ ለማስወገድ ስለኛ ተራበ። ወደ አንዲት የበለስ ዛፍ ሄደና ፍሬ እንዳላት ነው ቢመለከት ፍሬ አላገኘባት። ለዘላለም ደርቀሽ ቅሪ ፍሬ የማይወብሻላት እንኳን ፍሬ ይኖራት ቅጠሏም ረገፈ ቅጠሏም ተንኮታኮተ። እንዲህ እንዳትሆኑ ነው ትውልድ ሆይ ፍቅር ከጠፋ ከኛ መናከስ ከሆነ ሰውን ማጥፋት ሰውን ማሳደድ ሰውን ማፈናቀል ጥሩ የሚሰራውን ሰው ከስራው ጥሩ የሚኖረውን ሰው ከሀገሩ ማፈናቀል ከሆነ የበለሷ ነገር እንዳይደርስባት አይቀርበችም። እግዚአብሔር እውነተኛ ፈራጅ ነው። በአምላክነቱ አንጠራጠር፣ በእግዚአብሔር በአምላካችን አንጠራጠር። ለዚህም ነው እግዚአብሔር ይፈርዳል ብዬ ነው ጫካ የገባሁት። እንደዚህ መጥቶ ማን ይፈርድልኛል ወይም ማን ይደርስልኛል አይታስብም። ይሄ ሞኝነት ነው። እዚህ ጫካ ውስጥ ጠርቶ ጠረር ባለው ስንት ጠባቂ ባለው ከተማ ስንት ጉዳት ይከሰታል። እዚህ ጫካ ውስጥ ብጠራው የሚመጣልኝ ብጮህ የሚደርስልኝ ብዬ አለ ብዬ አይደለም። እዚህ ጫካ ውስጥ የገባሁት እግዚአብሔር እውነተኛ ፈራጅ ነው። እግዚአብሔር መልካም እረኛ ነው። አምላካችን እንቅልፍ የለውም፣ እነሆ ድሆችን ይጠብቃል፣ የድሆች እረኛ ነው በማለት ነው እዚህ በረሃ የገባሁት። ስለዚህ አምላኬን አልጠረጥረውም። እስከወደደ ድረስ ያኖረኛል፣ በቃ ሲል ደግሞ በፈቃዱ ያነሳኛል። ሰው እንደወደደ የሚያሸጋግረኝ፣ ሰው እንደወደደ የሚያሽከረክረኝ፣ ወይም ለሰው እንደፈለገ አላማዬን መቀየር አይደለም። የኔ ሎሌነቴ የኔ አገልጋይነቴ ለሰማይ አምላክ ለእግዚአብሔር ነው እምገዛለት። አንደበት ሁሉ እግዚአብሔርን ያመስግን፣ አንደበት ሁሉ እግዚአብሔርን ያመስግን፣ ጉልበት ሁሉ ለሰራዊት ጌታ ለእግዚአብሔር ይመርከክ ተብሎ ተጽፏል። ፊልጵስዩስ ምዕራፍ 2 ቁጥር 10 ላይ ጉልበት ለኢየሱስ ክርስቶስ ይመርከካል፣ አንደበትም እግዚአብሔርን የሰማይን አምላክ ያመሰግናል። በዚህ ጥቅጥቅ ባለው ጫካ በዚህ ባፈሪው ተራራ ላይ በዚህ በጀግኖች ሰፈር ወንጌል የምንሰብከው እግዚአብሔር አለ፣ እግዚአብሔር ፈራጅ ነው ብለን ሁሉም ነው። ብቻዬን ገብቼ ዛሬ ተራራው ሲጥለቀለቅ ድረስ ሰው መቋያ መቀመጫ ሲጠፋ ድረስ ይህንን በሊቃውንቱ በአባቶች በክቡራን አባቶች በመነኮሳት በባይታውያን በምዕመናንና ምዕመናት በታቀፉ ሕፃናት ልጆች እንዲከበብ ያደረገው ጌታ እችን መስቀል ይዤ ፈጣሪን አምኜ አይጥለኝም፣ አይተወኝም፣ አልጥልህም፣ አልተውህም፣ አልለይህም፣ ጠላት አይሸንፍህም። መጽሐፈ ኢያሱ ምዕራፍ 1 ቁጥር 5 ላይ አልጥልህም፣ አልተውህም አለ ኢያሱን የሰማይ አምላክ እግዚአብሔር። እንዲህ አይነት ጌታ፣ እንዲህ አይነት እረኛ፣ እንዲህ አይነት ጠባቂ ነው ያለን፣ እንዲህ አይነት ዳኛ ነው ያለን። የአምላካችን ዳኝነቱ ጉቦ አይፈልግም፣ ማማረጃ አይፈልግም። የሰው ፊት አይቶ አይደለም እኛ ጌታ ዳና ሀብታም አይነት በተለይም እንደኔ ላለው ድሃ፣ እንደኔ ላለው ለተጠቃ ሰው፣ እንደኔ ላለው ለወደቀ ሰው ጌታ እነሆ የእግዚአብሔር አይኖች ወደ ጻድቃን ጆሮም ወደ ስለታቸው ከምድር ገጽ ያጠፋቸው ዘንድ የእግዚአብሔር ፊት ወደ ኃጥአን ነው ተብሏል። መዝሙር 33 ከቁጥር 15 የእግዚአብሔር አይኖች ወደ ጻድቃን ወደ ስደተኞች ወደ ተገፉት ግፎሙ ዚዮ ወደ ተገፋ ነው ወደ የመከራ ሰዎች የግብ ሰዎች ሁልጊዜ መሰደብ ሁልጊዜ መታማት ይሞቱ ይታሰሩ
ይሰደዱ ይቃጠሉ ይመተሩ ይቆረጡ እንደተባለ ታዳ ጌታ ከኛ ጋር ነው ትውልድ ሆይ ደስ ይበላችሁ በእግዚአብሔር ፊልጵስዩስ ምዕራፍ 4 ቁጥር 4 ላይ ሐዋርያው ቅዱስ ጳውሎስ እናንተ ፊልጵስዩስ ሰዎች ሆይ በእግዚአብሔር ደስ ይበላችሁ አለ አልበቃውም ጳውሎስ አሁንም እነሆ ደግም ይላለሁ አለ አሁንም በጌታ ደስ ይበላችሁ ትውልድ ሆይ ይህን ትምህርት የምትከታተሉ በዓለም ዙሪያ ያላችሁ ደስ ይበላችሁ እንግዲህ ትምህርታችን በዚህ የበለሷ ዛፍ ፍሬ አልባ ሆና ቀረች ለዘላለም ፍሬ አይኖርብሽ ተባለች በበሽታ ላይ በሽታ የሚጨምሩ በመከራ ላይ መከራ የሚጨምሩ ራብ ላይ ድህነት ላይ ድህነት የሚጨምሩ ብዙዎች በረከት አልባ ሆነው የሚቀሩ ትዳራቸው የማይሞቅላቸው ኑሯቸው የማይሻሻልላቸው እናት አባት ያሳዝናሉ በአካባቢ ሰዎች በሽማግሌ ይረገማሉ ከትዳር ወይም ደግሞ ከስራ ባልደረባ ጋር ይጣላሉ እንዲህ በመሆን በረከት እየሸሻቸው ይሄዳል ራስን የሰላም ሰው ማድረግ ነው ራስን የፍቅር ሰው ማድረግ ነው ዝቅ ዝቅ ማድረግ ነው ከፍ ለማድረግ ትፈልጋላችሁ ትውልድ ሆይ ከፍ ለማድረግ ትፈልጋላችሁ ከፍ ለማለት ከፈለጋችሁ ራሳችሁን ዝቅ አርጉት ማንኛውም ሰው ከፍ ለማለት የፈለገ ራሱን ዝቅ ማድረግ አለበት ራሱን ከፍ ያደረገ ሲወድቅ ነው የምናውቀው ራሱን ከፍ ያደረገ ሲንኮታኮት ነው የምናውቀው ራሱን ከፍ ያደረገ መዝሙር ለበለህ እንጂ እንደገና በመዝሙር 36 ቁጥር 35 ላይ መዝሙረኛው ዳዊት እንዲህ አለ ኃጢአተኛውን እንደ ሊባኖስ ዛፎች ከፍ ከፍሎ ቅጠሉ ለምልሞ ዘር ሰፍቶ ረዝሞ አየሁት ነገር ግን ብመለስ አጣሁት ብፈልግም ቦታውን አላገኘሁትም ቦታውም አልተገኘም መዝሙር 36 ቁጥር 35 እንዴ የሚል ተጽፏልና ኃጢአተኛ ሰው ለጊዜው ከፍ ከፍ ያለ ቢመስለው ያደረበት ሰይጣን ነውና ባለመስማት ፈርዖን ተጎድቷል ፈርዖን ባለመስማቱ በግብጽ ምድር ላይ የሚታዩ ታምራቶች ሁሉ ስላልገቡት ስላልመለሱት እግዚአብሔርን አላውቅም እስራኤልን አልለቅም በማለቱ ፈርዖን በኤርትራ ባህር ሰጥሞ ቀርቷል ትምህርታችን እንዲህ እንዳሳጥረዋለን ይህ ሆኖ ግን ምንጊዜ አይታጎልም አንድም ሁለትም ሰው ለመነኮሳትና ለመነኮሳያትም ቢሆን ትምህርታችን በዚሁ በገዳሙ ዙሪያ ስለማይቋረጥ ያስተማረን የመከረን የገሰጠን አምላክ የተመሰገነ ይሁን። ሌላውም ደግሞ ከዚህ ቀሳፊ በሽታ ከዚህ የማይታይ ጠላት ከዚህ ክፉ መቅሰፍት እግዚአብሔር አምላክ ዓለማችን ሀገራችን ይጠብቅልን። ይህን ክፉ መቅሰፍት ከምረገጽ ያጥፋልን። በየሆስፒታሉ ለተኙት በየህክምና ቦታ ወይም በየቤታቸው ታመው ጠያቂ ላጡት ወገኖቻችን በሽታውን እንደ ተራ ጉንፋን ኃይሉ ያድክምላቸው። እንዲሁም ሳያስቡት በሞት ለተጠሩ ወገኖቻችንም የመንግሥቱ ወራሽ ያርጋቸው። ወደ ቀድሞ ርስታችን ወደ ገነት ያግባልን። እግዚአብሔር አምላካችን ኤን ኦ ሜዲያብሎስ ድል መንሻ የመንግሥተ ሰማያት መውረሻ የኃጢአት መደምሰሻ ያርግልን፣ ማቱን ያርቅልን፣ ምሕረቱን ያውርድልን፣ አይነ ምሕረቱ በቸርነቱ ይመልከተን፣ ከዘመኑ መቅሰፍ ይሰውረን፣ ከክፉ ሰዎች ይሰውረን፣ ከሰይጣን የግብር ልጆች ይሰውረን። ክፉ ወፎች መጠው በሉት። ወፍ የተባለ ያ ክፉ አውሬ ነው። ያ ክፉ መንፈስ ነው፣ ሰይጣን ነው። የተማርነውን ነጥቆ እንዳይወስድብን፣ እነሆ በረከተ ሥጋ በረከተ ነፍስ እንዳያሳጣን የሰማይ አምላክ እግዚአብሔር በቸርነቱ ይጠብቀን። ሕፃናቶች እግዚአብሔር ያሳድጋችሁ። ሽማግሌና ባልተቶች ጉልበታችሁን ይባርክላችሁ። በዓለም ዙሪያ አትርሱን የምትል ሁሉ የማይረሳ አምላክ አይርሳችሁም። ትዳር ለሌላችሁ ትዳር፣ ሥራ ለሌላችሁ ሥራ፣ ጤና ላጣችሁ ጤና ይስጣችሁ። ለነጋዴዎች ወረታችሁን፣ ለገበሬዎች ምርታችሁን፣ ለደሞዝተኞች ደሞዛችሁን ይባርክልን። ለተማሪዎች እውቀት፣ ለበሬዎች ብርታት፣ ለላሞች ወተት፣ ለሀገራችን ሰላምና በረከትን ያድለን።
ይህን ዘመኑን ይባርክልን። በሀገራችን የኢትዮጵያ ክረምት ነው። ክረምቱን ደግሞ በእውነት ለእንስሳት፣ ለሰው፣ ለአራዊት፣ ለአዘርቱ፣ ለአትክልቱ የተመቸ የሰላም ክረምት። ወንዞች ከድንጋጋቸው አልፈው ተራራውን እንዳይንዱት፣ ጎርፎች እየደነፉ መጥተው ሜዳውን ተራራውን እንዳያጥለጠልቁት፣ ይህንን ድንግል መሬታችን ጠራርገው እንዳይወስዱብን፣ ዛፉ እንዳይነቀል፣ ፍጥረቱ እንዳይንገላታ፣ ነፍሳቶች፣ ትንኞች፣ አራዊቶች ሁሉ እንዳይጨነቁ የሰላም ክረምት ያርግልን ጌታ። አዎ በሰው የሚመጣ ኃጢአት ይገርማል። ለሰው ከመጣ ወፍ የለ፣ አውሬ የለ፣ መሬቱ የለ ትናዳለች። በሰው የሚመጣ ኃጢአት፣ በደጋጎች የሚመጣ በረከት ደግሞ ሰው ብቻ አይደለም የሚጠቀምበት። ደጋጎች በጸሎታቸው በትሩፋታቸው በመልካም ስራቸው ለነሱ የሚያመጡት ተራራውን ባርከው ሜዳውን ባርከው ከተማውን ባርከው ሲያለመልሙት ተጠቃሚው ፍጥረቱ ሁሉ ነው። ሰው ብቻ አይደለም፣ ከሰውም አልፎ ፍጥረቱ ሁሉ ተጠቃሚ ይሆናል። ስለዚህ ነው መጽሐፈ ምሳሌ ምዕራፍ 29 ከቁጥር 1 ላይ እነሆ ኃጢአተኛ ኃጢአተኞች ሲሰለጥኑ ህዝብ ያለቅሳል አለ። ህዝብ ያለቅሳል፣ ፍጥረቱ ወጣው ዝንጀሮ ሁሉ ያለቅሳል። በዚህ በበረሃው ያሉ በጫካ ያሉ አራዊት ሁሉ ያለቅሳሉ። ለሰው ሰው ኃጢአተኛ አንዱ በድንጋይ አንዱ በእንጨት ይደበድባቸዋል። ጻድቃን ሲበዙ ህዝብ ደስ ይለዋል። ጻድቃን ሲበዙ ተራራው ሲለመልም፣ ተራራው ሲናድ፣ አለቱ ሲከሰከስ፣ ገዳማት አድባራት ሁሉ አግራኝ ያቃጠላቸው የዲሽ ያቃጠለቻቸው ሁሉ እንደነበሩ ሆነው ከዛም በልጠው ሲሰሩ ጻድቃን ሲበዙ ህዝብ ደስ ይለዋል። ኃጥአን ሲሰለጥኑ ህዝብ ያለቅሳል። ደግሜ እለዋለሁ፣ ጻድቃን ሲበዙ ህዝብ ደስ ይለዋል። እንኳን በዝተው አንድም ሁለትም ሲገኙ ጻድቃን፣ እረ በረከታቸው ብዙ ነው። አንድም ሁለትም ሲገኙ አሁንም ከጻድቃን ከበረከታቸው ከበረከታቸው ረድኤታቸው በረከታቸውን በላያችን ያሳድርልን። የጻድቃን የቅዱሳንን ኃጥአንን ደግሞ ክፋታቸውን ያን ተንኮላቸውን ክፋታቸው ያርቅልን እግዚአብሔር አምላክ። አመፃቸውን አድማቸውን እናፈርሰው እንበትነው እናቃጥለው የሚሉትን ያን ሴራቸውን ያርቅልን። መድኃኔዓለም ይመስገን። የከርሞ ሰው ይበልህን እችን ዕለት ባርኮ ሰላም አውሎናል። ክፉና በጎ እየሰማን ውለንባታል። እንዲሁ ደግሞ ሌሊቱን ባርኮ በሰላም በቸር ያሳድርህን። በዓለም ዙሪያ ያላቸው ወገኖቼ የምታለቅሱልኝ፣ የምትጸልዩልኝ፣ የምታዝኑልኝ በፍጹም ፍቅር የምትወዱኝና ስደተኛነቴን ደካማነቴን ድሃነቴን አይታችሁ የምታለቅሱልኝ በያላችሁበት የራማውሉን ቅዱስ ገብርኤል ይጠብቃችሁ። ክረምቱን የሰላም ያርግልን። የከርሞ ሰው ይበልን። ጧሪ ቀባሪ የሌላቸውን ሽማግሌዎች፣ አሳዳጊ የሌላቸውን ሕፃናት እግዚአብሔር ከኔ ጀምሮ ምግባችን ልብሳችን ያዘጋጅልን። የሰማይን መስኮት ከፍቶ አሁንም ምግባችን ልብሳችን እግዚአብሔር በቸርነቱ ይመግበን። ምሕረት ይላክላችሁ ወገኖቼ፣ ሰላማችሁን ያብዛላችሁ። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድርም ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በአሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊን የእግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተች አንቺ የተባረክሽ ነች። የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ። ጸጋን የተመላሽ ልጅ ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደ ነው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ቅርታና ምሕረት ለምኝልን።
አዳባጭ እኔ አዘዘረልለት ለዘላለም አሜን። ኦ ጌታ ኢየሱስ ክርስቶስ ስለ ኃጢአቴ ኃጢአት ሁሉ ከስናውቅ በድፍረት ሳናውቅ በስተት በነቢ በደብረ ብርሃን ሰላ ነው የማይሰራ እግዚአብሔር ይፍታ።